የማለዳ ጸሎት ሶስተኛ ቀን። እናንተም ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ። ኤርምያስ 29:12። እንደምን አደራችሁ? የንጋት ፀሐይ እናይ ዘንድ ላበቃን የሰራዊት ጌታ እግዚአብሔር ምስጋና በሰማይም በምድርም ይሁን። አስፈሪ ነገሮች አካባቢያችንን እያሸበሩት ነው። የምንሰማው ደስ አያሰኝም። የብዙ ድሆች ድምፅ አየሩን ሞልቶታል። በዚህ ሁሉ ሰቆቃ መካከል እግዚአብሔር ወደ እርሱ የሚጣራቱን ያድናል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግራችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔም ዓለምን አሸንፌዋለሁ ብሎ ፍርሃትን ከእኛ ያራቀ እግዚአብሔር ይመስገን። እርግጥ ነው ምድራችን በአመፃ ብዛት ረክሳለች። ዓለምን የጦርነት ጨለማ አጥልቶባታል። እኛ ግን መጠለያችን ጨለማን ያሸነፈው እግዚአብሔር ነው። እንዲህ ብለን እንጸልይ። ቀኖች ክፉዎች ናቸው፣ ሰው እንደ አውሬ ጨክኗል። ያንተ ርኅራኄ ፍቅር አሁን ያስፈልገናል። ሐሰተኛ ነቢያት ሰልጥነዋል፣ አንተ ያልነገርካቸውን ይተነብያሉ። በሐሰተኞች ከመጎዳት አድነን፣ እውነተኞቹን እረኞች ስጠን። አገራችን ኢትዮጵያን ከረሃብ ከቸነፈር ከስደት ከጦርነት ጠብቅልን። ከዚህ ክፉ በዝሙትና በነብሰ ገዳይነት ካበደ ትውልድ አድነን። ቅድስናን ስጠን። ንስሐ ሳንገባ ወደ አብስ ወደ ሰባቱ ልባም ሴቶች ሳንዘጋጅ አትጥራ። አሜን። እግዚአብሔር ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተከበራችሁና የተወደዳችሁ ኢትዮጵያውያን በሀገር ውስጥም በሀገር ውጭም ያላችሁ የተዋህዶ ልጆች፣ ኦርቶዶክስ ተዋህዶ አማኞች በያላችሁበት በያለንበት እግዚአብሔር እንዲባርከን እግዚአብሔር እንዲጠብቀን አምላካችን እግዚአብሔር አብርትተን እና አብዝተን እንድንጸልይ እግዚአብሔር እንድንጠይቅ ራሳችን እንድንመለስ የጥንት ክብራችን የጥንት አንድነታችን እንዲመልስልን ሰላም የሌላቸው ሰላም እንዲያገኙ፣ ጤና የሌላቸው ጤና እንዲያገኙ በየሆስፒታሉ በየቤቱ በአልጋ ቁራኛ ምድር የዳኛ የተያዙትን ህሙማን የሚድኑበት የሚማሩበት ምሕረት የሚያገኙበት እንደዚሁ ደግሞ ህፃናት የሚያድጉበት በምግባር በሃይማኖት የሚጸኑበት በእግዚአብሔር ቤት ሃይማኖታቸው የሚጸኑበት እና የሚበረቱበት እንደዚሁ ለምስጋና ለጸሎት የሚታጉበት ዘመን እንዲሆንልን ምኞታችንና ጸሎታችን ወደ እግዚአብሔር እናቀርባለን። ሀገራችን ኢትዮጵያ ሀገረ እግዚአብሔር ናትና ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለችው ልጆቿ አማኞቿ በኢትዮጵያ ውስጥ ያሉ ህዝቦቿ ስለሆኑ ሁላችንም እጆቻችን ወደ እግዚአብሔር እየዘረጋ እጆቻችን ወደ እግዚአብሔር እያነሳ ለሀገር ሰላም ለህዝብ ሰላም በሰላም ውሎ መግባት መረጋጋት ሰላም አንድነት ሰርተን እንድንጠቀም እንዲያልፍልን ያገኘነውንም ሁሉ አካፍለን መጽውተን ቤተ ክርስቲያን የሆነውን አስራት አውጥተን የያዙትንም ሁሉ የሰሩትንም ሁሉ እንዲባረክላቸው ጸጋውን እንዲበዛላቸው በረከት እንዲያገኙ በልጆቻቸው እንዲደሰቱ ሽማግሌዎች የሚጠሩበት የሚበረቱበት ጤና የሚያገኙበት እንዲሆንልን ዘመኑ የሰላም የፍቅር የስምምነት ዘመን እንዲሆንልን እንመኛለን፣ እንጸልያለን። ከሁላችን ጋር ይሁን። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። እንኳን በጉ ሲኖሩ ከአሕዛብ እነ በለዓም ሳይቀሩ የሥጋዌ ተገልጦላቸው ምስጢሩ በብዙ አምሳል እየመሰሉ ሲነግሩ በሱባኤም ዘመኑን ሁሉ ሲቆጥሩ እንዲህ አድርገው ደጅ ሲጠኑ ነበሩ በመጋቢት
ዘጠኝ ለት አስቀድሞ በጀመረበት ፍጥረት ከዘመኑ ለዕለት እንኳን ሳይተርፍ ከሰዓቱ አንዲት ደቂቃ ሳያርፍ ተስፋውንም አዳም ከሰማ በኋላ 5000 ከ500 ሲሞላ ለመፈጸም የማለለትን መሃላ ከድንግል ዘንድ መላኩን ላከው ገሊላ ድንግልም በልጃገረ ባጭርታትቃ ማድቃነትቃ ከቤት ወደ ወንዝ ውሃ ልትቀዳ ሄደች ከዚያም ወርዳ የጠማ ውሻ አየች ሲያባረሩት ናሄድ እያሉ ሴቶች ምን ነው ለርሱስ አታዝሙለትም አለች ቸርነችና ከፈጣሪዋ በታች መለሱላት እንዲህ ያሉ ሴቶች የሥራፈት ይመስላልና ትጥቅሽ ይሄውልሽ አጠጪው አንቺ ቀደሽ ድንግልም የነርሱን ነገር አድንቃ ለፍጥረቱ ታዝናለችና አጥብቃ ወርቅ ጫማ ከተረከዟ አውልቃ አጠጣችው ከማድጋዋ ፈልቃ እኒያም ሴቶች እንዲህ ስታደርግ ቢያይዋት እንዳትቀጂ ውሃው ጉድጓድ ነው አዘግት ማድጃሽን ምን ልትሞይው ነው አሏት ሃይማኖቷ ፍጹም ነውና ከጥንት አለቻቸው እነዚያን ሴቶች እናንት አታስቡ ምንትም ወላው ነው ብላችሁ ከወደታች ውሃ የሚገኝ መስሏችሁ ይህን ውሻ ያጠጣው አምላክ የት ሄዶ ይሞላዋል ከወደ ሰማይ አውርዶ ስትጨርስ ይህን ተናግራ ወዲያው ማድጋዋን በታምራት ሞላው እኒያም ሴቶች እንዲህ ስታደርግ ቢያይዋት በዚያ ወራት ጉባኤ አድርገው ለሁሉ ይወለዳል አምላክ ከድንግል እያሉ ነቢያትም ይናገራሉ ትንቢት የአምላክ እናት አንቺ ትሆኚ አሏት እንዲህ ብለው ሲነጋገሯት ምጸት ሳያውቁት ተናገሩላት ትንቢት ድንግልም በሴቶች ሁሉ ልማድ በጀርባዋ ውሃዋን አዝላ ስትሄድ ትጸንሻለሽ በድንግልና የሚል ድምፅ ሰማች ከወደ ኋላ ድንግል ተሰወራት ምን ይሆን ብላ ልትለይ ወደ ኋላ መለስ ብላ ብታይ ይሆናል ያው ጠላታችን ሰይጣን ያሳታቸው አባትና እናቴን ይህን ብላ ዝም ብላ ሄደች ቤቷን ከዚያም ሄዳ ሸክሟን ስታወርድ ከቤት ትጸንሻለሽ በድንግልና አላት ይህ ነገር እውነት ነገረኝ መሰለኝ ያንኑ ቃል አሁን ደግሞ እዚህ ደገመኝ
ይህን ብላ ከመቅደስ ሄደች ተነስታ ከዚያ ሜዳ የወርቁን በሯን ዘርግታ ስትፈትል ወርቅና ሐሩን አስማምታ መላኩም ልብሱን ሲታጠቅ ሲፈታ ደስ ይበልሽ ላንቺ ይገባል ደስታ ብርክት ነሽ እያለ ሰጣት ሰላምታ ድምፁን ሰምታ መላኩን አይታ ለይታ እንዲህ ብላ መለሰችለት ድንግል ምድር ብትል ያለ ዘርህን ላብቅል ሴትም ልጅ ያለ ወንድ ልውለድ ብትል ይቻላል ሆይ መቼስ ተደርጎ ያውቃል እኔ ድንግል ወንድ አጠገቤ አይደርስ ይህን ነገር የታገኘኸው አንተስ መለሰላት እንዲህ እያለ ሳይዋሽ ማርያም ሆይ አትፍሪ አንቺስ አይዞሽ ያንቺማ ጽንስ እንደ ሴቶች ጽንስ መስሎሽ ካንቺ ባርይ አንዱ አካል ስጋን ሲለብስ ያድርብሻል አንዱ አካል መንፈስ ቅዱስ ያጸናሻል አንደኛው አካል አብም በባህርሽ እንዳያገኝሽ ድካም እንዲያርገሽ ሳትፈልጊ ወንድን ትወልጃለሽ ከሶስቱ ቅዱስ አንዱን እንኳን አንቺ ሙቀት ለምላሜ ያለሽ ያረጀችው ኤልሳቤት እንኳን እትሺ በርጅናዋ እግዚአብሔር ሰጥቷት ልጅን ካረገዘች ስድስት ወሮኗት የለን ትጸንሻለች በድንግልና አንቺም ለእግዚአብሔር የሚሳን ነገር የለም ስትመልስ እንዲህ እያለች እርሷም እንዋለው የእግዚአብሔር ባሪያው አሁን እንደቃል ይደረግልኝ አሁን እንደቃል ይደረግልኝ አሁን